ሰላም ቅዱሳን የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ አዲስ ዜና ላቀርብላችሁ ነው በፊታችሁ የመጣሁት። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሳሚ 72 ወረዳ 5 በሻሌ ፖሊስ ጣቢያ ፈለፊት የነበረን ቤተክርስቲያን እግዚአብሔር በዛ ቦታ ላይ ታላቅ ታምራትን ያደረገ፣ እግዚአብሔር በዛ ቦታ ላይ እውራንን ያበራ፣ በብዙ በካንሰር በብዙ አይነት እስራት የታሰሩ ሰዎች ብዙዎች እየተፈቱ የነበረበት ቦታ ነው። ብዙዎች ከእስራት ሲፈቱ ነበረ፣ ከአጋንንት እስራት ከበሽታ ብዙ ሰዎች ነጻ ሲወጡ ነበረ። በዛ ስፍራ እግዚአብሔር በብዙ እየረዳን በብዙ እያገዘን ታላቅ ታምራት ሲገለጽ ነበረ። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። በዛ ስፍራ ደግሞ ቦታው ስለጠበበ ብዙዎቻችሁ በሰጣችሁን ደግሞ አስተያየት ከስፍራውን ከማጣት ብዙ ጊዜ እንደተመለሳችሁ፣ ብዙዎቻችሁ ደግሞ ያ ስፍራ ለታክሲ ለብዙ እንዳልተመቻችሁ፣ ደግሞ ቦታውን በመፈለግ ብዙዎቻችሁ እንዳጣችሁ ብዙ አስተያየት አድምጠናል። እግዚአብሔር አምላክ ደግሞ በብዙ እየረዳን ነው፣ እያሰፋን ነው። በእኛ የጀመረ ወንጌል እስከ ዓለም ዳርቻ ገና ይቀጥላል። የሰይጣንን መንግስት እናቃጥላለን፣ ምድሪቱን ለክርስቶስ ወንጌል እንቀድሳለን። እግዚአብሔር በብዙ ረድቶናል። እግዚአብሔር አምላክ ለዘላለም ይባረክ። አሁን ደግሞ ጌታ ረድቶን ወደ ሰፊ ስፍራ ወጥተናል። አድራሻ ሰሚ ፍየል ቤት 30 ሜትር ኪዳነ ምሕረት ማዞሪያ ከፍ ብሎ ታቦር ዳቦ በርገር ሃውስ ፊት ለፊት ከታክሲ እንደወረዳችሁ ቀጥታ ወደ ቤተ ክርስቲያን ነው የምትገቡት። ቸርቹ አስፋልት ፊት ለፊት ላይ ነው። በዛ ቦታ ላይ ደግሞ እግዚአብሔር አንካሶችን ያዘላል፣ እውራንን ያበራል፣ እንደገና ያልተለመደ ስራ ይሰራል። በጨለማ ያሉ ወደ ብርሃን ወደ ወንጌል እንደገና ይመጣሉ። ገና የክርስቶስ ወንጌል በዓለም ሁሉ ይሰበካል። ዛሬም ነገም ኢየሱስ ክርስቶስ ያድናል። እንግዲህ አድራሻችንን እንደምትመለከቱት ታቦር ዳቦ ፊት ለፊት እዚህ ጋር አለ። ከፍየል ቤት ቀጥታ ስትመጡ ታቦር ዳቦ በርገር ሃውስ ፊት ለፊታችን አለ። ከታክሲ እንደወረዳችሁ ቀጥታ ወደዚህ ቤተ ክርስቲያን እንድትመጡ ጋብዛችኋለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔርን እናመልከዋለን። እግዚአብሔር ታላቅ ነገር ያደርጋል። በዚህ ስፍራ ደግሞ ሰፍተን እንደገና እንወጣለን፣ ምድሪቱን በወንጌል እንወርሳለን። ጌታ ይባርካችሁ። ሁላችሁም እሁድ ማለዳ ከጠዋቱ 3 ሰዓት እግዚአብሔርን በዚህ ስፍራ እናመልካለን። ብዙዎች ከእስራት ይፈታሉ። እንቀጥላለን። የቤተ ክርስቲያናችን ቋሚ ፕሮግራም ማክሰኞ ማለዳ 3 ሰዓት፣ ሐሙስ ከምሽቱ 11 ሰዓት፣ እሁድ ማለዳ 3 ሰዓት። በእነዚህ ቀናቶች መታችሁ የእግዚአብሔርን ቃል የእግዚአብሔርን ሀሳብ እንድትካፈሉ እጋብዛችኋለሁ። እግዚአብሔር ይባርካችሁ። በእለቱ እግዚአብሔር ለምድራችን ለጽድቅ ቀብቶ ያስነሳቸው ነቢይት ሰላም መሰለና ነቢይ ሙሴ እናንተን በኃይልና በስልጣን ያገለግላችኋል። የእግዚአብሔር ቃል በኃይል ይሰበካል። በአጋንንት ስርዓት ውስጥ ያሉ ነፃ ይወጣሉ። እንዲሁም ብዙዎች በትንቢት መንፈስ ይጽናናሉ። ዛሬ ነግራችኋለሁ፣ ካልጣችሁበት ከየተኛው ፈተና ደሙ ይዟችሁ ይወጣል። ደሙ ያሻግራችኋል። ደሙ ስልጣናችሁ ይሆናል። ሰይጣን ይህንን ደም ማየት አይችልም። አጋንንት ወደዚህ ደም ጋር መጠጋት አይችልም። በሽታ ወደዚህ ደም ጋር መጠጋት አይችልም። ደሙ በእናንተ ቤት ላይ ይገለጣል። ብዙዎቻችሁ እግዚአብሔር የነገራችሁ ብዙ ትንቢት ከእርግዝና ውጭ መወለድ አቅቶት በቤታችሁ የተቀመጠ ነገር ሊኖር ይችላል። እግዚአብሔር ተናግሯችሁ በትንቢት ጥግብ ያላችሁ ሰዎች ዛሬ ትገላገላላችሁ። የተከመረውን የእግዚአብሔር ተስፋ እንዲወለድ ያደርገዋል። ዛሬ የመጨረሻ ማህተም ተመቶ ጉዳያችሁ በእጃችሁ ገብቶ ትሄዳላችሁ። እኔ እንደ እግዚአብሔር ሰው አምኜ በእናንተ ነገር ላይ እናገራለሁ። በጌታ በኢየሱስ ስም ዘመናት ያስቆጠረ ዓመታት ያስቆጠረ ሻገተ ያላችሁት ነገር ዛሬ በኢየሱስ ስም ታደሰ። ምንም ነገር እንዳታደርግ አዛለሁ። በልጁ ደም ጥርሶቿን ለቀ፣ ልቧን ለቀ። የምትረዳዳውን ጉልበትንም ሁሉንም አቃጥያ በኃይል ጩና ጥላት ሂድ። የመጨረሻ ሂድ። የመጨረሻ ለዘለዓለም የተዋረደ ሆኗል። አልበላሽ የቆየ ሲያንከራትትሽ የቆየ እግዚአብሔር መከታ በልጩናይ የመጨረሻ በልቀብል አንድ በኢየሱስ የመጨረሻ በኢየሱስ ሄድ በኢየሱስ ጌታ መንፈስ እንደዚህ አለኝ። ልክ አስቴር ላይ የእግዚአብሔር ብርሃን ተገልጦ እሷን ለይ፣ እንዲሁ የአንቺ ቤት ይለያል። አሜን። አካባቢሽ ባሉበት የአንቺ ቤት ተመሳሳይ። አሜን። አለ ድል፣ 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 አለ ድል። ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ የይሁዳ ንጉሥ አቤት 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 የይሁዳ አንበሳ የጌቶቹ ጌታ የትንሣኤው ንጉሥ
ወጀብ ማያስቆመው ሰው አደደኝ ወረኛ ማያስቆመው ሰው ሟርተኛ ማያስቆመው ሰው አቤት ማያስቆመው ሰው ስለልና በላ አደደኝ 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 ወይ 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 ታዲያ እርሱም በዚ ልጅና ድንቅ ፕሮግራም ላይ ተገኝተው ተአምራትን ለመቀበል ይምጡ በጽድቅ መቅደስ ዓለም አቀፍ ቤተክርስቲያን በፍጹም አይቀርም ሁላችሁም ተጋብዛችኋል ቅድስና ለእግዚአብሔር የጽድቅ መቅደስ ዓለም አቀፍ ቤተክርስቲያን ካለቷል የሚያፈልቀው የደረቀው የሚያረክ ካለቷል የሚያፈልቀው የሌለው